ሰላም ሰላም ዩቲዩብ ወዳጆች እንዴት ናችሁ ደና ናችሁ ወይ ዛሬ ደግሞ የምሳቃ ምግቦችን አብረን እናያለን እንደምትወዱ ተስፋ አረጋለሁ አብራችሁን ቆዩ እንግዲህ እንደምታውቁት ምል ስራ የሚለው ሀሳብ ለሁላችንም ራስ ምታት ነው ራሱ ሀሳቡ ምንድን ነው የምሰራው የሚለው ማለት ነው ለዛ እንግዲህ መፍትሄ መጻፍ ነው የምንሰራውን ልጆቻችን የሚወዱትን ምግቦች በሙሉ ቁጭ ብለን ስንጽፈው እና ምን እንደምንሰራ ነገ ምን ምን እንደምንቋጥርላቸው ካወቅን በጣም ላይፋችንን ያቀለዋል እና ስኬጆል ማድረግ ና የሚፈልጉትን ምግብ በጽሁፍ ማስቀመጡ በጣም ጥሩ ሆኖ አግኝቸዋለሁ የመጀመሪያው የምሳቃ አይዲያ እንግዲህ ፓስታ ነው ኢትዮጵያ በጣም ፖፕላር ነው እንደምታውቁት እሱን እንግዲህ ሳሱን ዋይት ሳሱን ለመስራት የተጠቀምኩበት ሁለት ቴብል ስፑን ቂቤ ሁለት ቴብል ስፑን ነጭ ዱቄት ነው ሁለቱን እንግዲህ በደንብ እንቀላቅለዋለን እንደምታዩት ማለት ነው ውሃ ምንም ስለማይገባበት በደንብ አሽተን እንዲቀላቀል እናደረገዋለን ማለት ነው እና እንደዚህ እንደምታዩት ይሆናል ከዛ በኋላ በደንብ ከተቀላቀለ በኋላ ጫዋችንን እናረጋለን ጫው ካደረግን በኋላ ደግሞ ፔፐር እናረጋለን ሁለቱን እሱን እንግዲህ የምንፈልገውን ያህል እኛ ራሳችን ማድረግ እንችላለን ማለት ነው ከዛ ደግሞ የፍረሽ የተፈጬ ምንድን ነው ጋርሊክ ነጭ ሽንኩርት ማለት ነው እንደዛ ማድረግ ነው አንድ አራተኛ ማንኪያ ማድረግ እንችላለን ለእንትኑ ለጋርሊኩ ማለት ነው ከዛ በደንብ ማሸት ነው ይሄን ያደረኩኝ ኦን ዘ ሳይድ እንግዲህ ፓስታ ይነቀቀላል ስናሸው እንግዲህ እንደ መፈርፈር ይላል ምንም ውሃ ነገር ስለሌለው ማለት ነው ከዛ በኋላ ዋንን ሀፍ ካፕ ሚልክ እናረጋለን እንግዲህ ሚልኩን የዱቄቱን ሚክስቸር በደንብ እንደ አጥሚት እስኪቀላቀል ድረስ እንዳይጓጉልብን እሱን በደንብ እያሸን ቀንሰን እንትኑን የምንድነው እሳቱንም ማጥፋት እንችላለን አጥፍተን እንግዲህ በደንብ ሚክስቸሩ ከተቀላቀለ በኋላ እንደገና እሳቱን አድርገን እናፈለዋለን ማለት ነው በቃ እንደምታዩት እንደዚህ ልስልስ ያለ አጥሚት ነጭ አጥሚት እስኪመስል ድረስ እንደዛ ታደርጉታላችሁ ማለት ነው በቃ አሁን ፐርፌክት ቴክስቸር ሆኗል እንግዲህ ዋይት ዋናውሱ ነው ጨረስን ማለት ነው በጎን በኩል ፓስታ ቀቀየ ነበረ እና ይሄ እንግዲህ የስጋ ስጎ ነው የስጋ ስጎ ያው እንግዲህ ሁላችንም እንዴት እንደሚሰራ እናቃለን ብዬ ተስፋ አድርጋለሁ አለበለዚያ ደግሞ እንግዲህ ጊዜያችሁን በጣም ለመቀነስ የስጋ ስጎ ከሌላችሁ ጀ ማሪነራ ኦር ደግሞ ይሄ የቲማቲም ሳሱንም መጠቀም ትችላላችሁ ሪፕላስ መሆን ይችላል በጣም ነው የሚጣፍጠው የምትፈልጉትን አይነት ሰርታችሁ እንግዲህ ሶስቱን አንድ ላይ ቀላቅለን በቃ ማስገባት ነው ከቺዙ ጋር ግን 350 ላይ ለ25 ደቂቃ እስከ 30 ደቂቃ ማድረግ እንችላለን እሱን ካደረግን በኋላ እንግዲህ ላይ እንደምታዩት ቺዝ አረግበታለ ሞዝሮላ ቺዝ በደንብ እንዲያያይዘው ማለት ነው በቃ እዛ ኦቨናችን ውስጥ አስገብተን ለ25 ደቂቃ በኋላ በጣም የሚያምር ጠንከር ያለ ብዙ ኒትረንትም ያለው ማለት ነው ይሆንልናል ማለት ነው ለሶስት ቀን ሁሉ ልንጠቀምበት እንችላለን ይሄ እንግዲህ የመጀመሪያው ምሳ ሊሆን ይችላል ልጆች በጣም ነው የሚወዱት የእናንተም ልጆች እንደሚወዱት ተስፋ አረጋለሁ ካልሞከሩት እንግዲህ ሳይድ ሁሌም ፍሩትና ቬጂ ለማድረግ ሞክራለው ያው ፍሩትና ቬጂ ቴብል እንዲያገኙ ማለት ነው እንግዲህ የመጀመሪያው ምሳቃችን ይሄን ይመስላል ለካሮቱ አባያ እንግዲህ የተጠቀምኩት ራንች ድሬሲንግ ነው ሀመስን በጣም አሪፍ ነው ልጆቻችሁ ከወደዱት እና አልመንድ ነው ያደረኩት ለሳይድ እንግዲህ ሁለተኛው አይዲያ የችክን ሳንዱች ነው ችክን ይቀቀልና የሚቀቅላችሁ ችግን ብረስቱን መጥበስ ነው ትንሽ በዘይት አድርገን ከዛ በኋላ የምንፈልገውን ቅመም አድርገን ስንጨርስ ከላይ የተከተፈ ቲማቲም ና ማይኔዝ እናደረግበታለን ከዛ ትንሽ ጨውም ማድረግ ትችላላችሁ እናሱን እንግዲህ እንደ አድርገን በበርገር በን ነው የምናረገው እናንተ በምትፈልጉ ዳቦ ማድረግ ትችላላችሁ እንግዲህ ይሄኛው ምሳ በችክን ሳንዱች እና ኪዊ ይሄ በጣም የሚጣፍጥ ኪዊ ነው ከካስኮ ነው የምንገዛው በጣም የሚጣፍጥ ነው ያው እንደምታውቁት ኪዊ ብዙ ቫይረምን ሲ ስላለው ለበሽታ የመከላከል እንትኑ ጥሩ ስለሆነ እሱ አሪፍ ነው ከዛ ድንች ደግሞ ተቀቅሎ ትንሽ የተጠበሰ እንደ ፍራይዝ ድንች ይሄን ይመስላል እንግዲህ ሁለተኛው ምሳ ሶስተኛው የምሳ ቃይዲያ ደግሞ ራፕስ ነው እኔ የተጠቀምኩት ይሄን ቂጣ ነው በጣም ፕሮቲኑ ጥሩ ነው በጣም ጤነኛ ነው እንግዲህ ይሄ በጣም ሊሚትለስ ነው እየቀያየራችሁ ማድረግ የምትችሉት እኔ ግን እንግዲህ ዛሬ ማድረገው ክሪም ቺዝ ነው ይሄ የሳልመን ክሪም ቺዝ በጣም ነው የሚጣፍጠው እሱን በደንብ ና እሱ እንግዲህ እንዲጣበቅም የሚረደዋል በዛ ላይ ደግሞ የቂጣውን ቴስትም ከክሪም ቺዙ ጋር ሲቀላቀል በጣም ይጣፍጣል ከዛ ስፒናች እላዩ ላይ አደርጋለሁ እንደምታዩት ቆረጥ ቆረጥ አድርጌ እሱም እንግዲህ ያው ልጆች እንዲሸውዳቸው ከክሪም ቺዙ ጋር ሲቀላቀል ቴስቱ በጣም ነው የሚጣፍጠው ያው ግሪን ልጆች ስለሚያስቸግሩ ማለት ነው ከላይ ችክና ያደረኩት እኔ እናንተ ግን የፈለጋችሁትን ነገር ማድረግ ትችላላችሁ ችክንም ማድረግ ይቻላል ቢፍም ጥብስ አድርገን ቱናም እሱንም ጠብሰን ቱናም በጣም አሪፍ ነገር ነው የምንፈልገውን ታፒንግ ከላይ አድርገን መጠቅለል እንችላለን ቺዝም ማስገባት ከፈለግን ደግሞ ቺዝም አብሮ ይሄዳል ልጆቻችሁ የሚወዱትን ኤኒቲንግ እላዩ ላይ ማድረግ እና ክሪም ቺዟን ግን እንዳትረሱ በደንብ ተጠቅልሎ እንዲቆይ እንዲይዘው ይረዳል እንግዲህ ይሄኛው ጤናማ የሆነ ልጆች የሚወዱት ከፈለጋችሁ እንደ ስናክም ቤት መጠቀም ትችላላችሁ በጣም አሪፍ ራፕ ነች ሞክሯትና እንግዲህ ለሚ ነው እንግዲህ ሁለት ሶስተኛው የምሳቅ አይዲያ ይሄን ይመስላል ለሳይድ የምጠቀመው ደግሞ ይሄ ቺዝ ስትሪንግ ነው እንደምታዩት እሱን ቆራርጭ ለስናክ አሪፍ ነው ልጅ ይወደዋል እሱን ነው ያደረግኩት አራተኛዋ ደግሞ እንግዲህ በጣም ኢዚ ነች እና ጣፋጭ ነች ግሪልድ ቺዝ ይሉታል እዚህ ሀገር ዳቦዋን ጠበስ ጠበስ ኦርቶስት ማድረግ ትችላላችሁ እኔ ቶስት ከማድረግ ትንሽ ዘይት አርጌ አድርጌ እንደዚህ ጠበስ አድርገው ና አንደኛው ሳይ ጠበስ ሲል ገልብጬ ከላይ ቻደር ቺዝ አደርግበታለሁ እዚህ ሀገር ቶሜሮ ያረጉበታል ልጄ ግን ስለማይወድ ቶሜሮ አይጀስት ቲማቲም ማለት ነው ይሄኛውን ብቻ ነው ማድረገው ቺዙን ከዛ እንደዚች አድርጋችሁ ሳንድዊች ማለት ነው ታረጓታላችሁ በጣም ነው ልጆች የሚወዷት ዊት ቶስት መጠቀም ነው ያው ከነጭ ዊቶስቱ ትስቅድ እንደዛ አድርገን እንግዲህ የአራተኛ የምሳ አይዲያው ደግሞ ይሄን ይመስላል ቆራርጭ ያስገባለው ለሳይድ ስትራበሪ ችሪዮስ ደግሞ እንዲሁ እንደ ቆሎ ልጅ መብላት ይወዳል እና ዮገርት ና ላቫሽ ክሪም ነው የሚባለው ኢትዮጵያ እሱ ደግሞ ቺዝ ነው እሱን ኦን ደ ሳይድ እና እንግዲህ ያው ኒውትሬሽን እንዲኖረው ትንሽ ትንሽ ከሁሉም አድርጎ ኢዚ ላንች ባክስ እንሰራለን እንደዚህ ማለት ነው አራተኛው እንግዲህ ይሄን ይመስላል የመጨረሻው አይዲያ እንግዲህ ቺከን ስትሪፕስ ማሽ ነው እና ያው ሳይዱን እንደምታዩት አድርጌዋለሁ ግን ቪዲዮ ትንሽ ታይም ስለሚወስድ እንዴት እንደሚሰራ እንድሰራው የምትፈልጉ ከሆነ በሌላ ቪዲዮ ከሌላ ሚል አይዲያዎች ጋር ጌ እሰራለሁ የዛሬ ቪዲዮ ይህን ይመስላል እንደወደዳችሁ ተስፋ አረጋለሁ በሚቀጥለው ሳምንት እስካገኛችሁ ድረስ መልካም ሳምንት